ሁለት ግጥሞችን ነው ያዘጋጀሁት። ርዕሱም ባይነግረኝም ተቀራራቢ ሆነ መሰለኝ። የመጀመሪያው ኑ ታሪክ እንፈውስ ይላል። ኑ ታሪክ እንፈውስ። አገር በሚያክል ብራና እልፍ ቃል ቢለቀለቅም ታሪክን ቀኖች ካልጻፉት ትውልድ ሽሚያው አያልቅም። የንጉሥ ወገን ድልድሉን፣ የሽፍታው ወገን ገድሉን፣ ጽድቁን ለራሱ ይቀባል ሁሉም በየመንገዱ፣ ከራሱ አልፎ አያይም ጦሩ ነው ቀርቡ ትውልዱ። ሁለት አይነት ተረቶች የማይገናኙ ጅረቶች ከትውልድ ትውልድ ፈሰሱ፣ ለዛሬው ምስኪን ደረሱ። የንጉሥ ተረት ተቀባይ የንጉሥ ስዕል ለጠፈ፣ ንጉሥ የእግዚአብሔር ምትክ እያለ ለአገር ለፈፈ። የሽፍታን ገድል ያገኘ ቅስምና ልቡ ተሰብሮ፣ አፍቃሪ ንጉሥን ረግሞ ያሰማል ዘውትር ሮሮ። ቅማቴን የገደለ እንጅላቴን የበደለ፣ የጠላቴ ስም ገነነ ዝናው ቀዬን ከደነ። እንዴት በቤቴ ይግነን የእጁን ማግኘቱ ቀረና፣ ከበደለኝ ይልቅ ጎዳኝ የጠላቴ ዛሬ ዝና። የጠላቴን ስም አውርዱ ከየሰው ቤት ግድግዳ፣ ኋላ ውርድ ከራሴ ነፃ ነኝ ከደሙ ዕዳ እየተባለ ዛሬም ወሬ ይነዛል። የዛሬ ታሪክ ይረሳል፣ ቀጣዩም ዛሬን አያውቅም፣ ጥሙን በተረት ያረሳል። ለታሪክ ጦር ያወርሳል ሁሉም ተረትን አቅፎ፣ ማንም ባዶውን አያውቅ በግምት ከመሙላት አልፎ። በእሳተ ገሞራ አናት ለታሪክ መቆፈር ክፉ፣ ውርሱን ከድናችሁ ተዉት ታሪክን ለመስራት ግፉ። በተቀበላችሁት ሰላማችሁን አትንሱ፣ መውረስ ተረት አይችልም ማውረስ ነው የታሪክ ፈውሱ። ሌላኛው ያላለቀ ለቅሶ ይላል። ያላለቀ ለቅሶን የሆነ ጊዜ ላይ ወደ ሻሸመኔ አካባቢ አንድን ሰው በደቦ የሆነ ነገር ሳደርጉ በየሚዲያው አየን እና ከዛ እሱን ሳናወቅ ቀርተን ከዛ ትንሽ ቆየ፣ ወደ ሌላ አካባቢ ደግሞ ቀጠለ፣ እሱንም ዝም አለ፣ ከዛ ቀጠለ እና ይሄ ነገር ስዕሉን እንየው ነው ያላለቀ ለቅሶ የሚለው ያ የተሰቀለው ሰውዬ ነው ይህንን ያሰበው። ላንጥል እየታገብ ያወርዱኛል የሚል የጭላንጭል ተስፋ፣ መዳን እየራቀኝ የመሞቴ ነገር ሚዛን እየደፋ፣ ከጤፍ ሳልቆጠር እንዳፈር እንደገል፣ ስጋዋን ለመሸሽ ነፍሴ ስትታገል። ጥግጥጉን ይዞ ሰው ለምን ይፋጫል በረባ ባረባ የሚል ምስኪን ጩኸት ግርግሩ መሀል ከጆሮ የገባ። አንዳንዱ መካሪ መቼም ይገርምሃል፣ ለስላሳ ነው አፉ ዱላ እያቀበለ ግርግሩ መሀል። እኔም ይገርመኛል ይቀበላል ሌላው፣ በእጁ ይታየኛል የተሳለ ቢላው። ይቀልዳል እንዴ? ማን ነው የሰቀለኝ እንደታረደ በግ እንጨት ላይ ዘቅዝቆ? ማን ነው የአውሬነቱን ጥም የተወጣብኝ ሰውነቴን ንቆ? የገዛ አለቃው እድሜውን በቀማው፣ ማን ነው የምስኪኑ የኔ ደም የጠማው የሚል ሀሳብ ሳስብ፣ የራቀኝን ተስፋ ለመመለስ ስስብ፣ ይጫጫሃል ህዝቡ ምን እንደሚል እንጃ፣ ደሜ ሜዳን ጥፎ ሆኖ ተዘጋጃ። ዘመናዊ ግብዝ ስልኮቹን አውጥቶ ይህን ሁሉ ስዕል ያስቀራል በፎቶ። የያዘውን ፎቶ ከፍረጃ ጋር አብሮ እየለጠፈ፣ አንጃ ሊሰበስብ ወደ የድንኳኑ ቃጥሎ ይጎረፈ። እኔ ጣር ላይ ያለው እንኳን አውሬ መንጋ መንግስት የሚረሳኝ፣
መቼም በፈጠርከው ገልህ አጨክንም አንተውን አናነሳኝ? ወይስ እንደነሱ አንተም በምስኪን ላይ ታነሳለህ? መውዜር እጮህበት አቅም ለምን ወዳኛ ወይ ልቅሰኝ እግዚአብሔር እያልኩኝ ስጸልይ ለአሜንታ አጣው ቅንጣት ታህል እምነት የእምነት ባልንጀሬ ዘር ቆጥሮ ሲወግረኝ ጠፍቶብኛል እውነት። ይኸው እየታየኝ ህዝብ አንድ ሰው ሲገል በገዛ ጩኸቱ ከሟች በላይ ደክሞት፣ የታል ነፍስን መቁረስ፣ የታል ነፍስን መስጠት፣ የታል ለሰው መሞት? እሺ ሁሉም ይሁን፣ ህይወቴን ይውሰዱ፣ እኔ ላይ ይብረዱ። በዚህ መንጋ መሀል የእንስሳነት ቁጣ ልቡን በወረሰው እሱም ተበዳይ ነው ተው ብሎ ቢጮህ የት ሄደ አንድ ሰው በሚል ተበዳይ ድምፅ ከነ ጥያቄ ከነ ሙሉ በደል ሞተናል በሚሉ ምስኪኑ ስገደል እንደሚታረድ በግ ቀርቤ ለቅርጫ አመት ባል ይመስል ህዝብ እየተንጫጫ ታወሰችኝ እናት በጸሎት ያልቀናት ለልጇ ስትሳል እነሆ ይህ ሰው ሞቷል። ላላለቀ ጅምር ህይወት ምን ይሰራል ቢያልቅ ግጥም ወይ ለህሊናችን አያክም ወይ ለልቦና እንኳን አይጥም። ብዙ አላበዛም እንግዲህ ቢበዛ 7 ደቂቃ ቢያንስ 5 ደቂቃ መያዝ ትችላላችሁ እና ሰው ነው ማስተዋወቃችሁ ሰርፕራይዝ ነው የሚኖረኝ። ምናልባት ያ ሰው ሰዓት እንዳይፈጅባችሁ ብቻ በህሊናችሁ ልትጸልዩ ይገባል። ምናልባት ማስተዋወቃችሁ ሰው እዚህ ፖስተሩ ላይ ካሉ ሰዎች መካከል አይደለም ወይንም እናንተ መካከል ካለ ሰው አይደለም። ሰው ሲባል እንግዲህ ያለውን መርሃ ግብር ስናየው ለሀገራችን ምን ሰርተን እንለፍ ምን እንሁንላት ነው። የእኔ አስተሳሰብ ሰው እንሁንላት ነው። የተፈጠርነው ምን ሆነን ነው? ሰው ሆነን። ሰው ግን በየቤቱ የተለያየ ነው። ምናልባት ሁላችንም ስለ ራሳችን የምናስበው ነገር ብዙ የተለያየ ስለሆነ ለኛ ሰው የምንለው ነገር ስናበራ እንደየራሳችን ሰው ልዩ ልዩ ነው። እኔ ግን ማስተዋወቃችሁ ሰው ከክርስቶስ ልደት በፊት ለመጀመሪያ ጊዜ ስለ ሰው ያብራራ ፈላስፋ፣ ራሱንም ፈላስፋ ብሎ የጠራ ፈላስፋ ስሙ ማን ይባላል? እሺ ስለ ሰው ያብራራ ለመጀመሪያ ጊዜ ራሱን ፈላስፋ ያለ ሰው ማን ነው? አረጉት እንዲ ባዲሱ ፖሊሲም በድሮን ፖሊሲም ማለት ነው ተመርቶ እ እሺ ዘራ ያዕቆብ አለ ፈላስፋ ያለው የግሪክ ፈላስፋ የዮናኒ ቋንቋ ተናጋሪ እኛ ሀገር መጥቶ በስኮላርሺፕ ፍልስፍና የተማረ ስሙ ፓይታጎረስ ይባላል ወይንም ፊታጎረስ ይባላል በእኛ በግዕዝ ቋንቋ። ይሄ ፈላስፋ እኛ ሀገር መጥቶ ስላችሁ ቀደም ተናጋሪው እንደተናገሩት የኛ ሀገር እንዳሁኑ አጠባባል ነበረች፣ ጥሩቅ ነበረች። የሰማችሁኝ ነው? ግብጽ ድረስ ኢትዮጵያ ትባል ነበረ። የዛሬዋ ኢትዮጵያ መታወቂያችሁን አይታችኋል? መታወቂያ ፎቶአችሁን ስታዩ ግን አለ እንዴ? መታወቂያ ላይ ነው ፎቶ አለ? እጅ አለ? ወገብ አለ? ምንድን ነው ያለው? ፊት ብቻ ነው። ስለዚህ ያ ፊታችሁ ምናችሁን ይገልጻል? እግራችሁን፣ ወገባችሁን። በዊልቸር ልትነሱ ትችላላችሁ። ዊልቸራችሁን ሁሉ የተደገፋችሁትን ነገር ከነ ምናምንቴው የሚገልጸው ምናችን ነው? ፊታችን ነው። የዛሬዋ ኢትዮጵያ ፊት ናት። እግሯ የት ድረስ ነበር? ሩቅ ነበር። ድሮ ታዲያ እዚች ኢትዮጵያ ላይ መጥተው ከተማሩ ከተፈላሰፉ ሰዎች መካከል አንዱ ፓይታጎረስ ይባላል። ለዚህ ሰውዬ ሰው ማለት አሁን እንምናያ ሰው ብቻ አይደለም። ሰው ሲቀጣ ውሻ ቢጮህብህም ጅብ ቢጮህብህም ላሞች ከብቶችም ቢጮህብህም እነዛ ላሞች ውስጥ ያለው ነፍስ የወንድሜ ነፍስ ነው መቃብር ነው ብሎ ነው የሚያስበው። ስጋ የለበሰው ነገር በጠቅላላ ለምሳሌ አንድ ባለቅኔ እሱን ሲተርመው ልበላችሁ ወይንም ስለሱ ሲናገር ኤግዞቫነስ የተባለ ባለቅኔ ፓይታጎረስ በህይወት እያለ አንድ ውሻ ይመጣና ይጮሃል፣ ያበደ ውሻ። ከዛ
የፓይታጎረስ ጓደኛ ተነስቶ በድንጋይ ሊመታው ሲፍተው እንዳትመታው ባለፈው የሞተው ጓደኛ የሱ ነፍስ ድምጹ ያስታውቃል። ስለዚህ እንዳትመታው ውሻ መስሎ እንዳትመታው ማነው ውሻ ጓደኛዬ ነው። ከዚህ ተነስተው ነው እንግዲህ የሰለጠኑት ዓለሞች ለእንስሳት መብት መቆርቆር የጀመሩት እንስሳትና ሰዎች አንድ ናቸው ከሚል ነው። ሰውና እንስሳ የሚለያየው በነፍስ ወይንም ደግሞ በነፍስ ጥናት ባስተሳሰብ ነው። ከኔ ጋር ሆናችሁ ባስተሳሰብ ነው። ይሄ ትምህርት የፍልስፍና ትምህርት ብቻ አይደለም፣ የሃይማኖትም ትምህርት ነው። ሰው እግዚአብሔር እፍ ስላለበት ነው ከእንስሳ የሚለየው፣ ስለሚያስብ ነው ከእንስሳ የሚለየው። ስለዚህ የመጀመሪያ ግሪክ ፈላስፎች ፍልስፍናቸው መሬት ላይ ነበሩ፣ ኮስሞሎጂካል ፊሎሶፈር ይባሉ ነበሩ። ቀጥሎ ወደ እንስሳት መጠሉ፣ ቀጥሎ ደግሞ ወደ ራሳቸው መጡ። የመጽሐፍ ቅዱስ አስተምሮ የሚናገረው ይህንኑ ነው። ሰማይና ምድር ተፈጠረ፣ ቀጥሎ እንስሳት ተፈጠሩ፣ መጨረሻ ላይ ቁኑ እናንተ የተፈጠራችሁት እኔም ጭምር ማለት ነው። ከጅብ ቀጥሎ ከአንበሳ ቀጥሎ ከነብር ቀጥሎ ኮኖኛ የተፈጠር ነው፣ አንድ ላይ ነው የተፈጠር ነው ማለት ነው። ልዩነታችን እኛ በአስተሳሰባችን ከእንስሳት እንለያለን ነው ልዩነቱ። ያ ብቻ የተፈጠርንበትም ቀን አንድ ቀን ነው በስነ ፍጥረት ታሪክ። ለምንድን ነው እግዚአብሔር በመጀመሪያ እኛን ያልፈጠረው? ለምንድን ነው አንበሳውን ያስቀደመው? ለምንድን ነው ነብሩን ያስቀደመው? እኛ አስተያየት ስለምናበዛ ነው። እግዚአብሔር ላይ እንኳን አስተያየት መስጠት እንችልበታለን። ምን አለ ቅዱስ ገብርኤልን ያለ ክንፍ ቢፈጥረው ይላል አይደል? እንደ ከእናንተ መካከል ተነስቶ አንዱ ምን አለ ገሌን እንዲህ ቢያደርገው፣ ምን አለ አንበሳውን ያለ ጭራ ያለ ትከሻ ቢፈጥረው። ሰው አስተያየት ስለሚያበዛ ሰው ላይ ብቻ አይደለም፣ እግዚአብሔር ላይ ማስተያየት የሚያበዛ ክፉ ፍጥረት አይደለም። አዎ ክፉ ፍጥረት ነው። ሰው እርማት የተደረገበት ነው። ሰው እርማት የተደረገበት ፍጥረት ቢኖር ሰው ነው፣ እግዚአብሔር ያረመው። ዛሬ ማረሚያ ቤቶች እንግዲህ መሰራት የጀመሩት ገና ከጥንት ነው ማለት ነው አይደለም? አንድ ነገር ትዝ አለን። ሀገራችን ውስጥ ብዙ ብር የበላ ሰውዬ ወደ ሶማሌ ክልል አንድ ሰውዬ ነበር እስር ቤት የገባ። ስሙ ማን ነው? ማኒሌ የሚባለው ሰውዬ እና እንደገባ ማነው ስሙ? አብዲሌ። እንደገባ እዛ ያሉት ሰዎች የሻማ ብለው አንገቱን ሲይዙት ምን አደረገላቸው ይባላል? ጀነሬተር ገዛላቸው። አልሰማችሁም? ይሄ ጀነሬተር ገዛላቸው። ስለዚህ ለነዛም ይሄ ሰውዬ መታረሙ ላሉትም ሰዎች ምን ሰጠ ማለት ነው? ጥቅም ሰጠ። ሰው በህይወት እስካለ ድረስ ሰውነቱ እስካለ ድረስ ወደ እንስሳ ቀባይ እንዳይሄድ ምን መሆን አለበት? መታረም አለበት። ባጭሩ ሰው የሚለየው አላብዛባችሁ መሽቷል፣ ከእንስሳት የሚለየው በአስተሳሰቡ። አሁን ሀገራችን ላይ ብዙ አይነት አደረጃጀቶች አሉ። የአስተሳሰብ እኩልነት ላይ ግን ያለ አደረጃጀት የለም። የሴቶች እኩልነት፣ የብሔር ብሔረሰብ እኩልነት፣ የምን እኩልነት ሌላ፣ የወንዶች እኩልነት፣ የሀብት ክፍፍል እኩልነት፣ እነዚህ ሁሉ እኩልነቶች አሉ። እኛ ግን ሀገራችንን ማሳደግ የምንችለው በምን እኩል ስንሆን ነው? በሀሳብ እኩል ስንሆን። የአድዋን ጦርነት ሰዎች ሁሌ ሲያወሩ ትሰማላችሁ። ከአጼ ምኒልክ ጋር የነበሩትን ሰዎች አይታችኋል፣ ወደ አድዋ የዘመቱት ወይንም ደግሞ የአጼ ምኒልክ አጠገቡ የነበሩ ባለስልጣኖች እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ እነ ባልቻባ ነፍሶ፣ እነ ፊታውራሪ ገበየው፣ እነዚህ ሁሉ በዛሬ ዘመን ቢሆኑ ተበጣጥሰው በብሔር ይበጣጠሱ ነበር አይደል? እንደውም አንድ ሰውዬ የሆነ ፖለቲካ መድረክ ላይ ገብቶ ሲያወራ ነበር አጼ ምኒልክን አላውቃቸውም ብሎ። አልሰማችሁም? አልሰማችሁም? ላሰማ። አላቃቸውም ማለት ስሙ ዝቄል ነው አሉ። ዝቄል የሚባል ስም ይዞ እሳቸውን አላውቅም ይላል። ይህን ስም ራሱ እኮ ወደ አማርኛ ያመጡት እሳቸው ናቸው አይደል? ያስተረጎሙት። ይህንም ያክል ስም ተሸክመው ማለት ነው። በዘመኑ በንግድ ፈቃድ የሚሰጥ ቢሆን ስም እዳ አለበት፣ ወለድ አለበት ማለት፣ የባንክ እዳ አለበት ማለት። እሳቸውን አላውቅም፣ ስርዓታቸውን ነው ማውቀዋል። አጼ ምኒልክ ወይንም እምዬ ምኒልክ በእኛ ሀገር አጠራር፣ አጠገባቸው የነበሩ ሰዎች በአስተሳሰብ አንድ ስለሆኑ ነው። በብሔር አንድ ስለሆኑ አይደለም። በምን አንድ ስለሆኑ ነው? በአስተሳሰብ ኢትዮጵያን አንድ በማድረግ ኢትዮጵያዊነት ላይ አንድ ስለሆኑ አጼ ምኒልክ የአድዋን ጦርነት ያሸነፉት ለዚህ ነው። ስለዚህ ከኛ የሚጠበቀው በአስተሳሰብ እንድንሆን ነው። የአስተሳሰብ እኩልነት እንዲኖረን እንጂ በሃይማኖት በብሔር በምን እንድንከፋፈል ነው። የአድዋን ጦርነት አሁንም ደግሜ ልንገራችሁ፣ እምዬ ምኒልክ ወደ አድዋ ሲዘምቱ አዲስ አበባ ሊጠብቅ የነበረው ጦር የማ ነበረ? ነገሩኝ።
ያባጂ ፋር ጦር ይጠብቅ ነበር። አጃ አባጂ ፋር እኮ ሙስሊም ናቸው። ካሴ ምኒልክ ጋር በሃይማኖት አይገናኙ። የዛሬ ግን ኦርቶዶክስ የኔ ቤተክርስቲያን ሰው ቢኖር አንዳንዱ ሰው ክር ያደርግና ሙስሊም ኩላ ጋር አይቆረቆርም አገሩ እኮ አረብ ነው ሊል ይችላል። በሰውነት በኢትዮጵያዊነት እኮ እኩል ነው። የሚገርመው ነገር ቅድም የተናገሩት አገልጋይ እንደው ካመሰገኑት ነገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አመስግነዋል። የእኛ ሀገር ጴንጤዎች ከአውሮፓ የመጡ አይደለም፣ ከእኛ ቤት ያፈነገጡ ናቸው። እየሰማችሁኝ ነው? ከቤት ያፈነገጡ ናቸው፣ ከእኛ ቤት ያፈነገጡ ናቸው። መነሻቸው የእኛ ቤት ነው። ያቺ የእኛ ቤት ደግሞ ኢየሱስ ኢየሱስ ባትልም ኢትዮጵያ ኢትዮጵያ ትላለች። ኢትዮጵያን የሰበከች ለሚያምኑትም ለማያምኑትም የሰበከች በእርግጥም የኢትዮጵያ ቤተክርስቲያን ናት። አንዳንዶቹ ይኮንኗታል። ይሄ አግባብነት የለውም። የዛሬ ዘመን ሰዎች አላሉም። ዛሬ ሰው በአስተሳሰብ እኩል ነው። ልክ እንደምዬ ምኒልክ ምን ማድረግ አለብን? የአስተሳሰብ እኩልነት ማምጣት አለብን። አላውቀውም ማለት አይሰራም። አንድ ነገር ልንገራችሁ። አንዲት ሴትዮ ከባሏ ጋር ትኖራለች። ስትኖር ሁሌ ባሏን ትደበድበዋለች። የሚደባደቡ እኮ ሴቶች አሉ፣ አይጣልባችሁ። ግን ወንዱ ጀግንነቱ ምንድን ነው? ደበደብኩ ነው የሚለው። ወጥቶ ሚዲያ ላይ የሚናገረው እርሱ ነው። ውስጥ ግን እየተደሸቀ ነው ማለት ነው። እንደዚህ አይነት ሚስት ያለችው አንድ ሰው ነበረ እና እንግዲህ ትዳር መስርቶ ምን ብሎ ከኖሩ በኋላ አንድ ቀን ስትመታው ካልጋ ላይ ግቡ ብሎ መሬት ይወድቃል። ምንድን ነው ስትለው ብርድ ልብሱ ነው አላት። መሬት ቆጥቆቁ ነው እሱ ራሱ የሚወደቀ። እንዴ ታዲያ ምንድን ነው ግቡ ያለው ስትለው ውስጥ ነው የነበረው። ተመልከቱ እንግዲህ አስቡት። ከዛ አንቺ ከሰጠሽኝ አልጋ ይልቅ እግዚአብሔር የሰጠኝን መሬት የሚነጥቀኝ የለም። ስለዚህ ድሮ በአድዋ ጊዜ በአድዋ ዘመቻ ጊዜ አጼ ምኒልክ ከውጭ ዓለም ጋር በቃል ኪዳን ተጋብተው ነበር አይደል? የተጋቡት ለንግድ ለምናምን ነው። ጓጓሲ እሳቸው የመረጡት ፈረንጆቹ ከሰጧቸው አልጋ ይልቅ የኢትዮጵያን ዳር ድንበር አላስቆርስም ብለው በአስተሳሰብ አንድ ከሆኑ ህዝቦች ጋር ኢትዮጵያን አስከብረውልናል። ክብር ምስጋና ለመድኃኔዓለም ይሁን። አመሰግናለሁ። እንግዲህ የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ